አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ አድማጭ ተመልካች በሙሉ እነሆ ዛሬ ደግሞ እንደምትመለከቱት በፈርኒቸር ቦታ ላይ ነው ያለው እንግዲህ የተለያዩ የፈርኒቸር ውጤቶች የሚሸጡባቸው ሱቅ ላይ ነው የምገኘው ማለት ነው እነዚህ የማሳያችሁ ማለትም ዛሬ ላይ የማስመለከታችሁ ያንዳንዳቸው የፈርኒቸር ውጤቶች ሙሉ በሙሉ ተሰርተው ለሽያጭ የቀረቡ ናቸው ማለትም በታዘው በትዛዝ ባለቤት እየጠበቁ ምናምን ሳይሆን ለገዥዎች ገዥዎች መርጠው የተመቻቸው ንቃ ይዘው የሚሄዱበትን ሱቅ ነው ይጀላቸው የቀረቡት ሁላችሁም የማሳያችሁ ንቃ ከወደዳችሁትና ከመረጣችሁት አዛችሁ መግዛት ትችላላችሁ በሀገር ቤት የምትገኙ መታችሁ በአካል መነጋገር ወይንም ደግሞ መውሰድ ትችላላችሁ በውጭ ሀገር የምትገኙ ደግሞ የምትፈልጉበት ቦታ ላይ የምትፈልጉት ሀገር ላይ ሊደረስላችሁ ይችላል በዛም ደግሞ ለናግዛችሁ እንተባበራችሁ እንችላለን በዚህ ቦታ ላይ የሚገኙ የትኞቹም እቃዎች እጅግ በጣም በወረደ ዋጋና በርካሽ የሚሸጡ እቃዎች ናቸው የሚገኙት እነሱም ቁም ሳጥን እንደዚሁም ደግሞ ቡፌና የተለያዩ ሐልጋዎች ሶፋዎችን ጨምሮ ይገኛል ከየትኛውም ቦታ እጅግ በጣም በዋጋቸው ቀንሰው የሚገኙ ናቸው ጥራታቸውና ደረጃቸው በተረጋጋና ባሪፍ ደረጃ ላይ የሚገኙ ናቸው ሁላችሁም ብትሳተፉ ይሄ ነገር አዋጭ ነው ከዋጋው አንፃር ማለት ነው በጣም ቅናሽ ነው ሁላችሁም እንድትሳተፉ ተጋብዛችኋል ይሄንን ቪዲዮ ደግሞ ላይክ ላይክ ያደረጋችሁ እስከመጨረሻው እንድትከታተሉ ስንል እንጋብዛችኋለን ሁላችሁም ለቻናሉ አዲስ የሆናችሁ Subscribe ያደረጋችሁ እንድትቀላቀሉ ስንል እንደዚሁ በአክብሮት እንጋብዛለን እነኚህ ቃዎች መጣም ምርት ናቸው በደንብ ተመርጦ ነው የሚገዛው የሚዲፉ ሰራተኛው ምራፎ የተመረጠ ነው ማንም ሰው ሊሰራው ይችላል የማለስ ለሱ ቀለም የመቀባት ጉዳይ ቀለሞቹ ደግሞ ከምን እንደመለስ ያሉ ቀለሞቻቸው ጎም የማይባላሉ እንደምታውስ ተመረጠቷቸው በደንብ የተሰሩና ማሳቢያቸው ሁሉ የተሟላ ሁለመናው እንደምታውቁት ምንም ይሄ ጎደል የማይባልበት በጣም ዋጋቸው በዝቅተኛ ዋጋ ሆኖ እቃቸው በጣም ኳሊቲ ቃናቸው እሺ ዋጋዋ ስንት ናት እሷ አስር ሺህ ነች እሺ በጣም እናመሰግናለን እንግዲህ ወደዚህኛው ይቷ ደግሞ ስንገባ ይቺ ወለየት የሚያረጋት ጉዳይ ቢኖር በእነኚህ ግራፍ ሰራተኛው ራሱ ይለያል ይሄ ቀለም ሚሪንዳ ቀለም ይባላል እንትሮቹ ሁሉ ኳሊቲ ናቸው ይሄ የምትመለከቱት ሚሪንዳ ቀለም የተቀባ የቡፌ አይነት ሲሆን በአሰራሩም በዲዛይኑም ለየት ያለ ነው የዚህንም ዋጋ እንግዲህ ከራሱ ከባለቤቱ ሰምተን የምንመለስ ይሆናል ሙሉ ማቴሪያሉ እንደምታዩት በደንብ የተሰራ ነው ኦኬ 12000 ዋጋቸው በነገራችን ላይ በጣም ተመጣጣኝና አሪፍ የሚባሉ ናቸው እሺ ወደዚህኛው ስንገባ እዚህ አሁን ይሄ የምታውቁት ይሄ ቁምሳጥን እነኚህን ዲዛይን ለማውጣት በእውነት ነው በጣም በረቀቀ ሁኔታ ናቸው እነኚህ ዝቀለሙ የሚሽሉት እነኚህም ቀይና ምሪንዳ ተቀላቅሎባቸው ነው የሚሰሩት በጣም የረቀቀ ነው እንደምታውቁት እውት እነኚህ እቃ በቀማኒ ሶሪዎች ሁሉ መደርደሪያ ተዘጋጅተው የተቀመጡ ናቸው እንደገና እዚህ የልጆች መሳቢያ እዚህ ሁለት እና እነኚህ ሁለት መሳቢያ ይገኙበታል ይህም እንደምታውቁት እዚህም አለው እነኚህ ደግሞ ይኸው እዚህ መስተዋት አለው ተከፋፍለው ነው እነኚህ የወንድ ልብስ መስቀያ ናቸው በጣም ጥሩ እሺ ዋጋው ስንት ነው እነኚህ 12500 ናቸው በጣም ጥሩ እሺ አሁን ወደዚህ ስናልፍ እነኚህ እንደምታውቁት መስቀያቸው ረቂቅ ነው ዲዛይናቸውም የተለየ ነው ግን በዲዛይናቸው በእነኚህ በሶስቱ አቅጣጫ ላይ የሚሰሩ ስራዎች በሰንበሌጥ ዲዛይን የተሰሩ ናቸው እነዚህ ዲዛይኖች በጣም አሪፍ ናቸው ቀለማቸው ደግሞ ውሃ ቀለም ይባላል አሰራራቸው እንደምታውቁት ነው አቅማቸው ግን ከዚህ ትንሽ የተለያዩበት አነስ ያሉ በመሆናቸው እንዳቅሙ ዋጋው 10000 ነው እዚህን እንትናልፍ
እነኚህም በቀይና በኮካ ቀለም ተቀብተው መጣዋቸው ያው ተነመደረያቸው ኳሊቲ ናቸው። ይሄም እንደምታውቁት እዚህ ውስጥ ብርድ ልብስና ሌላ ጋር የተቀምጦባቸው ይሄ ደግሞ የሱፎች መስቀያ ነው። ሱፎቹ እዚህ ይሰቀላሉ። ይሄ ተማመን ቃ ነው እና ራሱ ይሄ ራሱ ለየት ያለ ነው። ምንም እንትን የሌለው ነው እንደምታውቁት። በጣም ኳሊቲ የሆነ ቃ ነው። በጣም ደስ ይላል። ዋጋው ተመሳሳይ ናቸው ሁለቱ? ተመሳሳይ ናቸው ዋጋው 10000 ማለት ነው። 10000 ናቸው። በጣም ጥሩ። ወደዚህ መለሰ ትንን ወደ ወይነ ጠጅ ካረን ይሄድና የዚህ ዲዛይን አባካማን ወይ እነኚህ ዲዛይኖች በጣም ተፈላጊና ረቂቅ ናቸው። ለሁሉም ቦታ ላይ ተፈላጊ ሆነው ለተመሰገነ ይሁን። ሰርተለ የማቀረቡ ጉዳይ ግን በጣም ደስ ይላል ነው። ይሄን መስላል ለዋቸው አሰራራቸው ተሳሉና ተወቱ ራሱ ወንድማችን እያሳየን ያለው አፓርታማ ተብሎ የሚጠራውን የቡፌ አይነት ነው። እንግዲህ ይህ አፓርታማ ተብሎ የሚጠራው የቡፌ አይነት እጅግ በአይነቱ ለየት ያለና ዘመን ተደርጎ የተሰራ በጣም ባህሪፉ እንግዲህ ባለቤቶችም እንዳሉኝ እጅግ በጣም ተፈላጊው ቡፌ ነው ብለውኛል። ዋጋውን እንስማ። ኮካ ቀለም ይባላል። ይሄ የኮካ ቀለም ይሄ ኮካ መጣም መጣም መቃ ሁኔታውን ተመልከቱት። የረቀቀ ነው ስራቸው። ምንም የቀለም ይባል ነገር የለም። ልክም አድርጎ ተሰርተዋል። ተመልከቷቸው፣ እያያችኋቸው ነው። ወንድማችንን ከልብ እንድታመሰግኑልን ስንል በአክብሮት እንጠይቃለን። ለእኛ ብሎ እኛን አክብሮ ለእናንተ ደግሞ ለማሳየት ለማስረዳት ብሎ እንዲህ እየገፋፈተ እንደዚህ አድርጎ ስላስተናገደን እና ለእናንተም ለማብራራት ስለሞከረ እጅግ በጣም ከልብ እናመሰግናለን። በዚህ ዲዛይን ይሰራ ብላችሁ ብታዝኑም ሰርተን የማቅረብ አቅሙም ብቃቱም አለን። ከጎናችሁ ነን ብለን እናምናለን። ዋጋቸው አሁን የዚችና የዚች አልተገለጸም። እስኪ ግልጽ አድርገህ ዋጋቸው ይሄ 12500 ነው። እሺ፣ ይሄንኛው ሰው 12500 ነው። በጣም ደስ ይላል። እንግዲህ ሁላችሁም ማዘዝ ትችላላችሁ። በፈለጋችሁበት ሀገር ላይ በፈለጋችሁት ቦታ ላይ የማድረስ አቅሙ አለን። ስልክ ቁጥር ይቀመጥላችኋል። ስልክ ቁጥር እያነሳችሁ የትኛውን ቦታ ሆናችሁ ሃሎ ብትሉ የምትፈልጉት ቦታ ላይ ይደረስላችኋል። እንግዲህ ለዛሬ የነበረን ቆይታ እዚህ ላይ ያበቃል። ያላችሁን ሀሳብ አስተያየት ኮመንት ላይ አስቀምጡልን። እንደዚሁም እንዲቀርብላችሁ የምትፈልጉት ፕሮግራም ካለ ኮመንት ላይ ጻፍ ጻፍ አድርጉልኝ። በኮመንታችሁ አማካኝነት የተለያዩ ፕሮግራሞችን ማቅረቤን እቀጥላለሁ። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ነበር። እዚህ ድረስ አብራችሁን ስለተከታተላችሁ ከልብ ከልብ አመሰግናለሁ። በሌላ በአሪፍ ፕሮግራም እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።